ያሽዋ ላይ አሳ ፍረሱ ራሱ ደስ ይላል ወደድሽ በጣም ታነብልኝ አግንቼ ነው ያሽዋ ላይ አሳ አካሉ በተብሰከሰከች ነፍሱ ሸክም ዝላ መንፈሱ ሳትጣር ተቃጥላ ሳትወዘት በስላ ቃተተ ስፍራውን ፍለጋ ባህሩን አሰሳ እንግዳ ያረግ ላይ ድንች ያሽዋ ላይ አሳ ያናድዳል መሆን የማይገባው ሰው ልዩ ሲሆን ያናድዳል አንብብልኝ አሁን አዎ ውበትን ፍለጋ ነው እሱ እሱ ውበትን ፍለጋ አሳው ከአሸዋው ወደ ባህሩ ሄደ እሱ ህይወትን ፍለጋ ነው ውበትን ፍለጋ ህይወትን ፍለጋ ያው ነው አሁን አንብብልኝ ውበትን ፍለጋ ልትነጥፍ ያለች ነፍሴን ቀለማን ጠፍጥፌ በነፍስሽ ብራና አጣ ክፍለን ጽፌ ባይኖችሽ ሰሌዳ አይኔን አሳርፌ ትርጉምሽን ባነበው ቅነሽን ዘርፌ የሰምና ወርቅሽ ምስጥሩ ተመዞ ባይኖችሽ ሰማይ ላይ ጉም ፍቅር አርግዞ ስስት ያቀረረው ውበትሽን አዝሎ ቢስበኝ ተጎተትኩ አይኔ ባይኒሽ ስሎ ታዲያ ካይንሽ ዋሻ ደጃፉ ደርሼ የመንገዴን ማሾ ሻማዬን ለኩሼ ከወቅ ተስፈንጥሬ ከዘመን ርቄ ገላሽን ለበስኩት ገላይን አውልቄ ውበትን ፍለጋ እጆችን ዘርግቼ እጸ በለስሽን ከጥፌ በልቼ ልመለስ የነበረ ሚስጥርሽን አጥርቼ መውጣቴ ቀረና እዛው ተዘርቼ በቀልኩኝ ውስጥሽ አንቺ ውስጥ ሞቼ በጣም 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 አሪፍ ግጥም ነው ሰበለሳ ግን ነኝ አይደል አይደል ይገርም አልባት የምፈልገውን የህይወት ውበት ሷ ዘንዳ ግንቼ ይሆናል አልባትም ምን ይወረተኛው እንጂ ይሆናል አልባትም ሷ ጸበለስ ሆና ይሆናል ቻንጃ ድንገት ይወደቁ ፍቅር ያዳጣቸው ብቸኝነት ሰርቆ ብቻ ያስቀራቸው ዝምተኛ ልቦች ምን ይሆን ቋንቋቸው እንደ ሰባ ሰገል ጠቅሶ የሚመራቸው የጣፈለጋቸው የት ነው ኮከባቸው መቼም ከአምላክ ትንፋሽ ከውሃ ካፈሩ ከእምነትና ከእውነት ከፍቅር ሲሰሩ ዝምተኛ ልቦች ጥንቱን ሲፈጠሩ ተገፍትረው ወድቀው ደቀው እንዳይቀሩ በተስፋ ጸንተው ነው ዘላለም ሊኖሩ ምንድን ነው ይከራ? የልቴ ነው። በዲሻል
ከዚህ ሁሉ በኋላ አንቺ ብትጪ እንኳን ሊያብሮ መኖር የሚያስችል መንፈስ አቅም የለኝ። መጥፎ ጊዜ ነው። ቶይ ገረሙ ፈለቀን ከመጽሐፉ ውስጥ አንድ ግጥም እንዲያነብልን ወደ መድረክ እጋብዘዋለሁ። ትዝታ ውበቱ ነው የግጥም አርዕስት። ትዝታ ውበቱ ቅኔ ነው። ትዝታ ዜማ ነው። ትዝታ ጥበብ ነው። ውበት ነው። ህይወት ነው። ትዝታ ዞረው የሚኖሩት የናፈቁለታ ይኸው ነው እነቱ። ትዝታ ጉልበቱ፣ ትዝታ ብልሃቱ፣ ትዝታ ምታቱ፣ ጊዜን ያለቀስቱ፣ እድሜን ያለባቱ፣ የኋሊት ሸብልሎ ከፊት መዘርጋቱ፣ ድሮን በዘንድሮ አዝሮ ማምጣቱ፣ ትናንትን በዛሬ ስሎ ማሳየቱ፣ ጥላቻን በፍቅር ከልብ ማጥራቱ፣ በደልን በጸጸት ከነፍስ ማንጻቱ፣ ህይወትን እንዳዲስ ዞሮ መኖሩ ነው ትዝታ ውበቱ። ይህን ሀቅ ስቼ ከእምነቴ ሸሽቼ እምነትሽን ሞግቼ ያኔ ጥዬ ሲሄድ ከቅፍሽ ወጥቼ ውበትን ፍለጋ እንደዛ ስቃትት እውነትና ምኞት እምነትና ክደት በደልና ጸጸት ፍቅርና ናፍቆት እንዴት እንዳላጉኝ እንዴት እንደወጉኝ እንዴት እንዳደሙኝ የልቤን ስር ቁስል ምን ነው ባየሽልኝ የነፍሴን ስብራት ምን ነው ባወቅሽልኝ እነቴን ገድዬ ተስፋዬን ገንዬ ውስጤን እንዳልቀበርኳት ይኸው በትዝታ ዳግም በቅላ ይኋት። ለካስ ጊዜና ድል ምኞትና እውነታ ሕይወትና ጥሪ ኑሮና ጣፈንታ መንፈስና ሥጋ የገጠሙለታ ነፍስ የምታርፍበት ጥላ ነው ትዝታ። ይህን የጊዜ ሀቅ ዛሬ ባንቻውቄ በእድሜ ያላደፈ ፍቅርሽን ናፍቄ ጥሪሽን ሰምቼ እምነቴን ጠብቄ ከዘመን ኩነኔ የኋሊት ርቄ ሰማያዊ ፍቅር ከምንጭሽ ጠልቄ ዳግም በጸበልሽ ነጻው ተጠምቄ አመሰግናለሁ። ይናዝሎ ይስበኝ ተጎተትኩ አይባሽ ዝሎ ባይኖችሽ ሰማይና ይሁን ፍቅር Yeah.